አብራችሁን ቆዩ። ባህርዳር ከተማ የ2011 ዓ.ም ተመረጥ የኢትዮጵያ ፕሪሚየር ሊግ ተሳታፊ መሆኑን አረጋግጧል። ባህርዳር ከተማ ዛሬ በ27ኛው ሳምንት የኢትዮጵያ ከፍተኛ ሊግ ኢትዮጵያ መድንን 2-1 በማሸነፍ ነው 3 ጨዋታዎች እየቀሩት ፕሪሚየር ሊጉን የተቀላቀለው። ዮሴፍ ሹምዬ። የኢትዮጵያ ከፍተኛ ሊግ 27ኛ ሳምንት መርሃ ግብር ባህርዳር ከተማን ከኢትዮጵያ መድን አገናኝቷል። ምድባን በበላይነት የሚመራው ባህርዳር ከተማ ጨዋታውን ካሸነፈ ወደ ኢትዮጵያ ፕሪሚየር ሊግ ማደጉን ስለሚያረጋግጥ ተጠባቂ ፍልሚያም ነበር። የክለቡ ደጋፊዎችም በርካታ ኪሎ ሜትሮችን አቆራርጠው ክለባቸውን ለማበረታታት መድህ ሜዳ ተገኝቷል። ኳስን እንደ ልብ ለማንሸራሸር ምቹ ባልሆነው ሜዳ ባህርዳር ከተማ በሙሉ ቀን ታሪኩ ግብ ቀዳሚ መሆንም ችሏል። ተመጣጣኝ ፉክክር የታየበት የመጀመሪያው አጋማሽም በባህርዳር ከተማ 1-0 መሪነት ተጠናቆ ሁለቱ ክለቦች ወደ መልበሻ ክፍል አመርቷል። በሁለተኛው አጋማሽ ተቀይሮ የገባው ታሪኩ ባልቻ ኢትዮጵያ መድንን አቻ አድርጓል። ብዙም ሳይቆይ ግን በግርማ አዲስ አማካኝነት ባህርዳር ከተማ ዳግም ወደ መሪነቱ ተመልሷል። ካልንክኪዎች በበዙበት የሁለተኛው አጋማሽም ተጨማሪ ጎሎችን ሳንመለከት በዚህ ውጤት ተጠናቋል። ውጤቱን ተከትሎም ባህርዳር ከተማ ከ27 ጨዋታዎች 61 ነጥቦችን ሰብስቦ 3 ጨዋታዎች እየቀሩት የኢትዮጵያ ፕሪሚየር ሊግን መቀላቀሉን አረጋግጧል። ክለቡ አሰልጣኝ ጳውሎስ ጌታቸው መስከረም ላይ ወደ ባህርዳር ሲሄድ የገባውን ቃል ጠብቄያለሁ ብለዋል። እንግዲህ መስከረም ላይ የተናገርኩት ቃል ነበረ ባህርዳር ሲሄድ፣ ቃሌን አላጠፍኩም። ይህን ሙሉ ደጋፊ ግን ማስደሰት ለእኔ ከምንም በላይ ነበር። በተለይ የመጨረሻዎቹን 7-8 ጨዋታ አምቦኝ ነበር የምመራው ቲሙን እና ማንም አላው ጉልበቴ ሁሉ አብጦ ነበረ እና እግዚአብሔር ይህን ነገር ሊሰጠኝ አስቦ ነው መሰለኝ። የክለቡ ደጋፊዎችም ቡድናቸው ባስመዘግበው ድል እጅግ መደሰታቸውን ነው የተናገሩት። ስንመኘው ስንፈልገው የነበረ ነበር። ዛሬ በቃ ደስታችን እጥፍ ድርብ ነው። በጣም በቃ ምንም ሀሳቢ በአግባቡ ለመግለጽ ራሱ በጣም ይስምኛለሁ። እኔ በቃ የተሰማኝ ደስታ ከምገልጽ ልበሌ ነው። በጣም ስሜትን መቆጣጠር ራሱ አቅቶኛል። ባህርዳር ከነማ ከክለብ በሌ ነው የምሬንም ሌ ሁሉ ደጋፊ የሚመጣ ደልቶት ምንምም ብሎ አለ። ባህርዳር ከነማን ብቻ ስለሚወድ ነው። ባህርዳር ከነማ እርግጠኛ ከዚህ በኋላ ፕሪሚየር ሊግ ጋር የአፍሪካ ሻምፒዮንስ ሊግ የሚወዳደር ቲም እንደምናደርገው በእኛ ሙሉ ተስፋ አለ። በጣም ደስ ብሎኛል። እኛ ሽሬ ጋር ነበር አዳማ ጋር ጨዋታ ወንገለ እንመጣለን ጨርሰን ብለን የጠበቅነው፣ ያ እንግዲህ እግዚአብሔር አልፈቀደውም፣ ይህን ቀን ሊፈቅደው ሆኗል። በጣም ተደስቻለሁ። አሁን ጨዋታውን አሸንፈናል። ባለፈው ሳምንት የመጣን ሳምንት ሙሉ ከዚህ ቲማችን እያበረታታ መስቀል አደባባይ የሄድን እየደገፍን ትሬኒንግ ሲሆን እዚህ ተቀምጠናል። እግዚአብሔር ልፋታችን ቆርጦልናል። ማሸነፍ መሸነፍ የተለመደ ነው። በኢትዮጵያ ከፍተኛ ሊግ 27ኛ ሳምንት ዛሬ በምድባ በተደረጉ ሌሎች ጨዋታዎች ሁለተኛ ደረጃ ላይ የሚገኘው ሽሬ እንዳስላሴ ተጋጣሚው ሱሉልታ ከተማ ባለመገኘቱ ምክንያት በፎርፌ 3 ነጥብን አግኝቷል። ሽሬ እንዳስላሴ ነጥቡንም 51 በማድረሱ ከምድብ ለ ሁለተኛ ጋር በሚያደርገው ጥሎ ማለፍ ፕሪሚየር ሊጉን የሚቀላቀልበትን መንገድ አመቻችቷል። በአንጻሩ ሽሬ እንዳስላሴን በአንድና በሁለት ነጥብ ልዩነት የሚከተሉት ሰበታ ከተማ ከደሴ ከተማ እንዲሁም አዲስ አበባ ከተማ ከቡራዩ ከተማ በተመሳሳይ 1-1 በመለየታቸው ሁለተኛ ደረጃን ይዞ የማጠናቀቅ እድላቸውን አጥብበዋል።